ጤና ይስጥልኝ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮዬ በጣም ቆንጆና ልስልስ ያለ ያዋዜ ጥቅልል የህብስ ታሰራር ወይም የውሃ ዳቦ ታሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለእርሾ 350 ሚሊ ሊትር ለብ ያለ ውሃ አዘጋጅቻለሁ። ውሃ ውስጥ አንድ የሻይ ማንኪያ ጨው፣ አንድ የሾርባ ማንኪያ ስኳር፣ አንድ የሾርባ ማንኪያ እርሾና አራት የሾርባ ማንኪያ ዘይት አስገባና በማንኪያ ያማሰልኩ ስኳሩና ጨውን አሟሟቸዋለሁ። እርሾ ኩፍ እስኪልልኝ ድረስ ሸፍኜ ለ5 ደቂቃ ሞቅ ያለ ቦታ ላይ አስቀምጣለሁ። በማቦካበት ቀው ውስጥ 4 ኩባያ የዳቦ ዱቄት አድርጌ አዘጋጅቻለሁ። እርሾ ኩፍ ብሎልኛል። እርሾን አስገባና ሽታ አድርጌ አብኩቼው መለሳለሁ። ሊጡን ሽታ አድርጌ አብኩቼ አዘጋጅቻለሁ። ኩፍ እስኪልልኝ ድረስ ሸፍኜ አሁንም ሞቅ ያለ ቦታ ላይ ለ1 ሰዓት ወይም በደንብ ኩፍ እስኪልልኝ ድረስ አስቀምጣለሁ። የምጋገርበትን እቃ አዘጋጃለሁ። የምጋገርበት እቃ የኬክ መጋገሪያ ስለሆነ ከስር ክፍተት አለው። ከስር ውሃ ገብቶ እንዳያበላሽብኝ ዳቦን በፎይል ዙሪያውን ሸፍኜና ውስጡን ደግሞ ዳቦ ከእቃው ጋር እንዳይጣበቅ ዘይት ስፕሬ ነፍቼ አዘጋጃለሁ። የዳቦ ሊጥ ከ1 ሰዓት ከ40 ደቂቃ በኋላ ይሄን ይመስላል። እቃው ሙሉ ተደርጎ ነው ኩፍ ያለው። የያዋዜ አሰራር ሊንኩን የዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እንዲሁም የኮሜንት መስጫው ላይ እሱ ላይም ታገኙታላችሁ። ሊጡን በማስተካከልበት ጠረጴዛ ላይ ማታን ጥፍ ያዘጋጅቻለሁ። ማቱ ላይ ሊጡን አደርግና ሊጡን ዳምጭ አስተካክለዋለሁ። ሊጡን ዳምጭ አስተካክየዋለሁ። ከላይ አዋዜውን ሙሉ ለሙሉ ቀባዋለሁ። ሊጡን ከጫፍ ጀምሬ ተቀልለዋለሁ። ሊጡን እንደዚህ ከተቀለልነው በኋላ እንዳይፈታ ቆንጠጥ ቆንጠጥ ያደረግን ሊጦቹን አንድ ላይ እናያይዛቸዋለን። ሊጡን እንደዚህ በደንብ ቆንጠጥ ቆንጠጥ ያደረግን ካስተካከልነው በኋላ ወደ መንጋገርበት እቃ ውስጥ ጥቅልል ያደረግን ወይም ክብ ቅርጽ እየሰጠን እናስቀምጥና ሸፍነን ለ20 ደቂቃ አሁንም ትንሽ ኩፍ እስኪል ድረስ ሞቅ ያለ ቦታ ላይ እናስቀምጣለን። በድስት ውስጥ 8 ኩባያ ውሃ ጥጃ አዘጋጅቻለሁ። የዳቦ ሊጥ ከ20 ደቂቃ በኋላ ይሄን ይመስላል። ቆንጆ ሆኖ ነው ኩፍ ያለው። የምጋገርበትን ድስት ክዳን በዚህ መልኩ በጨርቅ ሸፍኜ አዘጋጅቻለሁ። ውሃው ሊፈላ ደርሷል። የዳቦ ሊጥ አስገባና ለ1 ሰዓት እሳቱ መካከለኛ ላይ አድርጌ አብስዬው መለሳለሁ። ዳቦ ለ1 ሰዓት አብስዬው ይሄን ይመስላል። በጣም ቆንጆ ሆኖ ነው የበሰለው። ዳቦን ካወጣሁት በኋላ ወዲያው ዙሪያውን ያለው ፎይሉንና ከጎን ያለውን የኬኩን እቃ አነሳና አቀዘቅዘዋለሁ። ዳቦ በጣም ቆንጆ ሆኖ ልዩ የሆነ ጣዕም ነው ያለው። አዋዜው በነጭ ሽንኩርትና ዝንጅብል ስለተዘጋጀ ጣዕሙ ራሱ ልዩ ነው የሆነው።
ሰርታችሁ ሞክሩት። ያዋዚውን አሰራር ሊንኩን የዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ እንዲሁም የኮሜንት መስጫ ላይም ታገኙታላችሁ። ከላይም የአይው ምልክት ስትጫኑት እዛ ላይም ቪዲዮን ታገኙታላችሁ። በዚህ መልኩ ሰርታችሁ ሞክሩት። በጣም ነው የምትወዱት። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በያላችሁበት ሰላም ሁኑ።